ተጫወቱት ለጥቂትም ከጀመረለት ቆይታ ስለታችሁ አፍኛቸው የነበሩ ልጆች ምንም ይተባበሩኝ ስላልቻሉ መልቀቅ ነበረብኝ አመሰግናለሁ እቺ ከበተንች ያ ለምን ሲሰበት ያለው ስለዚህ በመረጃ ይመሰረት በጣም ያዘውትሩበታል የተባለውን ቤት ለመጎብኘት ሄድኩኝ አቤላ አማኑ ሌላ ነው ለበና እንኳን አገኘው እዚያ ከባይ ቆሸገ እሺ ሰላም ነው እዚያ ከባይ ቆሸገ የራሴው ጓደኛ ዘረረው ይሄደ ሄሎ ሄሎ ሸገር ገመና ተፈልጓል አረ አሁን ሁላ በርስ መንቶ ሽማያቀሱ ተጣጣይቻለሁ ለምን እንደነገረኝ ባላቅ ቶሎ መሄድ አለብኝ የምታዩት ወጣት ብቸኝነት ተሰምቶት ነበር ብቻውን ነበር የህይወት ትርጉም አጥፍቶታል ዙሪያው ጨልሞበት ነበር ምንም አይሳካለት እዩት ውሃ መጠጣት እንኳን አይሳካለት ከዚያ ግን ጓደኛው ደረሰለት ያለበትን ሁኔታ ተረድቶ ወስዶ ጫምቧ ብልጭ መለስ ነገር አርጎ ጮል አመቻችቶ ጥብስ በቃ ይሁን ተንደርድሩ ጭልም አረገበት ወጣቱ ካዘኑ ተስማማ አሁን እና አዲስ ሰው ነኝ ማን ብቻኛ ኮንክስ በጥፊ ማታ ጓደኛ ከሌለስማ አንድ ጥፊ ለአንድ ወገን ከጭንቀቶ በጥፊ የሚያነቀውት ወዳጅ አስፈልጎታል የፌደራል ጤና ጥየቃ ሚኒስቴር ማማን ብር ያስፈልገኛል በጣም የሚያስፈልገኝ እስቲ ያምን ብር ነው እኔ ብር የለኝም አባትሽን ጠይቂ አሚ ደሞ እጭሽ በቃ ዳዲ ብር ያስፈልገኛል ስታይ በጣም ፈልገሽ ነው ገለቴ ማማ አስፈልጊና አስቸኳይ ነገር ነው ዳዲ ዝም ብለ 15 ብር ብቻ ነው ስታይ እሺ እንጂ በቃ መጥፎ ነገር ላይ እንዳትጠቀም ቴንክ ዩ ዳድ ሹክ ሳንቺፕ ስታይ yes ገለቴ አንቺ ገለቴ አቤት አረምሳ ነገር ቦይን የመጣሁት አረሰን ቺፕስ ይህ ሰውን ሰን ቺፕስ ይንበራል እንዴ ሰን ቺፕስ ይማን የበለው አይዞሽ ገለቴ አይዞሽ አይዞሽ በቃ ምን እናርግ በቃ ምንም ማድረግ አይቻልስ ማማን ብር ያስፈልገኛል በጣም የሚያስፈልገኝ እስቲ ያምን ብር ነው እኔ ብር የለኝም አባትሽን ጠይቂ አሚ ደግሞ እጭሽ በቃ ዳዲ ብር ያስፈልገኛል ስታይ በጣም ፈልገሽ ነው ገለቴ በጣም አስፈልጊና አስቸኳይ ነገር ነው ዳዲ ዝም ብለ 15 ብር ብቻ ነው ስታይ እሺ እንጂ በቃ መጥፎ ነገር ላይ እንዳትጠቀም ቴንክ ዩ ዳድ ሹክ ሳንቺፕ ስታይ yes ገለቴ አንቺ ገለቴ አቤት አረምሳ ነገር ቦይን የመጣሁት አረሰን ቺፕስ ይህ ሰውን ሰን ቺፕስ ይንበራል እንዴ ሰን ቺፕስ ይማን የበለው አይዞሽ ገለቴ አይዞሽ አይዞሽ በቃ ምን እናርግ በቃ ምንም ማድረግ አይቻልስ በህይወቴ ብዙ ማልኮራባቸውን ነገሮች አድርጌያለሁ የዛሬው ግን ያኮራኛል አቃውን አዘጋጅተልኛል ተዘጋጅቷል መጀመሪያ ግን ገንዘቡን አሳይ ሙሉ ክፍያውን አዘጋጅቻለሁ እንካ ቁጠር በቃ ኮንስቶ ቆይ ቆይ አንዴ ምንድን ነው ፍታስ ብለኝ እንብየው አንዴ ብቻ ኮኖ በክዳኑ ምን አለበት ወስን ይመጣጣ ትፈልግ እሱ ከጠጣ ነው ይጠጣ አይሁን እዴ ሳይቀድም ይቀደምኳቸው ከፈጅስ ብነት ዝግስኪ ዝግስኪ Ah! Ah! Ah!
ክፈጂ በእናትሽ። እሺ ላንዴ ላንዴ ላስጨርስ። ክፈጂ ወደ ስም አይምሮ። እኔ ግን በጣም የሚከብድ ይመስለኛል። ነጮቹ ምን ይላሉ መሰላችሁ? አሄት ዘም በታይካሊፍ ዊዛውት ዘም ይላሉ። ወርስ ትርጉሙ ግራጎን ያጥንቴ ያላንቺ ባዶናት ህይወቴ እንደማለት ነው። ነጮቹ ቢሰሙ ራሱ ይገሏል። ከየት ነው የምታመጣው እንደዚህ አይነት? ምን አደኩን መስኪን? ዲክሽነሪ ለሌለ ቃላት እንዳለ እኔ አረበሽኳችሁ እንዴ? አንብቧ ወታነብኩ ጥሩ ነው። አይ በእናታችሁ ሰው እኮ ያለው ነው ይመክሩ። ይምከረን ምከረን ልጅ አይደል? አዳኛ ምክር መሞክራን እንዴ? ስማ አይምሩ ካሁን በኋላ ግን አንድ ምክር ተግባራዊ ከማድረግ በፊት ወይ በራስ ላይ ወይ ባይጥ ለመሞከር ማድረግ። አንተ የባሰ አይጣለህ ምን ያስቀጫል? እኔ ነኝ አይጥ ወጣላሎሽ። ነገር ግን አይ አም ኖት ራት ዚስ ኢዝ ራት። እንትን ዛሬ ያ ጓደኛዬ እንደዚህ ነው ትንሽ ግጭት አለችና አዛ ላይ ተጣላችሁ። ያ ጓደኛዬ ስለሆነ ትንሽ ጦታ ምናምን ገዛለት ስለፈለኩኝ ትንሽ ብር ተገኝ ነበር። የታክሲ ብር ምናምን ነገር ስላለ ያንሽ መስጭ ነበር። አይ አለምሽ በጊዜ ነው የምመለሰው ወዲያው እመጣለሁ። እሺ ማለት ማሚ ነፊስ ነው ወይ ፊስ ነው? እንስማሽ ማለት ዛሬ ትልቅ ፓርቲ ማለት ትልቅ መጣጣለ ያልቀች ፖች ምናምን ነፍ ናቸው ማሚ። እና አሁን ትንሽ ብር ስጭኝና ማሚ ሊሄድበት በቃል ቢሳይ ነው ደሞ ለጥጥቂያ አዳሪ ነው ማሚ ለጥጥቂ ብሩ ራት ማን ብሎ አመጣ አመጣ ማሚ። ወይኔ እነዚህ ሴቶች እኮ በፌ ካለቁ በስማም ከሩቅ ነው ደሞ የሚያስተውቀው ይሄ ምን መስላለች? የኔን አትባሏ እንደዛ ጥጥፍ አርጓታው እንዳምሮባሳ እንዴሽ ደራሽ በስማ አምቦርሳሽ ኦሪጅናል ካሩክ ነው የሚያስተውቀው። እንዴሽ ጂንገበርሻል? አዎ እንዴሽ ከጣኩልሽ ኮንትራባንክ ፊልም አሁን ታሙት ነው። ቴንኪዩ የኔ ቆንጆ ጫማሽ ራሱ እንዴት እንደሚያምር አመሰግናለሁ። ካሩክ ነው የሚያስተውቀው። ቁመት ሽጥር እንጂ ይሄ ጆሮሽ ማነሱ አይንሽ መተላለቁ ወገብሽ ምናምን የእግርሽ ጥፍር ምናምን ምግድዬ ምንድነው እንዴት አድርጎ ነው የፈጠረሽ? ፀጉርሽ እኮ ለዘም ብሎ የሆነ ከለር ቢቀብቁ ቆንጆ ነበር የምትሆኚው። ፍቀት ሶኬ ነኝ ምንም ቢሆን አሁንም ቆንጆ ነሽ። ዛሬ ደግሞ እንዴት እንዳማረብሽ ትንሽ ፊትሽ ጸጉርሽ በቃ ለመበስሽ ራስ አመሰግናለሁ። ማሙድ ትን ያረኩሽ ፋይን ዱቄት ደፍታ ለፊቷ ላይ ሰልባጅ ለብሳታ ፈልይ ደግሞ ቲንክስት